አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ ዳሰሳ የተሰኘው መርሃ ግብራችንን እነሆ ይዘን ቀርበናል። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የሚሰጣቸውን ሁለገብ የበጎ አድራጎት ስራዎች ባለፈው ሳምንት በጥቂቱ አስጎብኝተናችሁ እንደነበር ይታወቃል። በዚህ ሳምንትም እንዲሁ በተመሳሳይ መልኩ የመቋቋሚያ ድጋፍ የተደረገላቸውን ወገኖቻችንን እናስቃኛችኋለን። በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ለወገኖቻችን ከሚሰጡ የድጋፍ አይነት መካከል አንደኛ የሆነው የመቋቋሚያ ድጋፍ ሲሆን ይህም በጉለሌ ክፍለ ከተማ ወረዳ 4 የምትገኘዋ ነጻነት ጎረምስ ድጋፍ ከተደረገላቸው ወገኖቻችን መካከል አንደኛዋ ተጠቃሚ ናት። ድጋፍ የተደረገላትም ማህበሩ ለምትሰራው ስራ ዝግጁ መሆኗን ከወረዳ የተላለፈለት ማስረጃ ተንተርሶ ሲሆን ይህንንም ከአንደበቷ አድምጠን እንመለስ። እኔ ስሜ ነጻነት ጎረምስ እባላለሁ። የመጣሁት ከወረዳ 4 አካባቢ ደግሞ ከመድኃኔዓለም ጀርባ። ማህበሩን እንዴት አወቅሽውና ምን አይነት ድጋፍ አደረገልሽ? ማለት አቅም አልነበረኝም፣ እርዳታ ጠየቅኩኝ አደረኩኝ። ደብዳቤ መጀመሪያ አስገባኝ፣ ከወረዳ ድጋፍ ደብዳቤ አምጪያለሁ። ሄጄ ደብዳቤውን ጽፌ አመጣሁ። እዛ አደረኩት። የቡና ጠጡ እቃ ነበር የጠየቅኩት። ቡና ጠጡ እቃ ተሰጠኝ። ምን አይነት እቃዎች ናቸው የተሰጡሽ? እስቲ በዝርዝር ንገሪኝ። አንድ ፌርሙስ ጠይቄ ነበረ። እዛ የቡና ሲኒ፣ ረከቦት እና የቡና ማሽን፣ የቡና መጭመቂያ፣ ቆርቆሪያ፣ ወንበር እና ማንደጃ ነበረ የጠየኩት። ተደርጎል ለጊዜው ሻይ ቡና ነው እየሰራ ያለው። ከተሳካልኝና ከሆነልኝ ደግሞ ሽሮ ቤት ለማድረግ እቅዳለሁ። እግዚአብሔር ከረዳኝ። ቦታዬ ከመድኃኔዓለም ጀርባ ዮናስ ግሮሰሪ በመባል ነው የምታወቀው ቦታው አካባቢው። እሱ ጋር ሻይ ቡና እሰራለሁ እና መታችሁ መጠቀም ለምትፈልጉት አስተናግዳችኋለሁ። ማህበሩን ስላደረጋችሁልኝ ድጋፍ በሙሉ አመሰግናለሁ። እግዚአብሔር ይስጥልኝ። ባህታዊ ገብረ መስቀን በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እድሜና ጤና ይስጥልኝ። ፍቅርተ ሙልጌታ ሌላኛዋ የመቋቋሚያ ድጋፍ የተደረገላት እህታችን ናት። ባለቤቷ ካረፈ በኋላ ልጆቿን ብቻዋን ለማሳደግ ተገዳለች። ልጆቿንም ለማሳደግ ጎን ለጎን ልታስኬደው የምትችለው ስራ ያስፈልጋታል። በመሆኑም ድጋፍ ሊያደርግላት ወደሚችል አካል መጣች። ይህም የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ነው። ማህበሩ አላሳፈራትም፣ የሚያስፈልጋትን ድጋፍ ሁሉ አድርጎላታል። ተከታትለን እንመለስ። ስሜ ፍቅር ተለማ ይባላል። የመጣሁት ከወረዳ 4 ነው። ልዩ ስሙ ደግሞ ችሎት አደባባይ ይባላል። የምሰራው እዛ አካባቢ ነው። መልካም። ይህንን ማህበር እንዴት ልታገኙ ቻልሽ? እኔ እግዚአብሔር ይመስገን ማለት የነበርኩበት ሁኔታ አስፈሪና ማለት በጣም ችግር ውስጥ ነበርኩ እና አንድ አብሮኝ የጎረቤቴ ልጅ አለ። እሱ ነው እዚህ ቦታ ላይ የጠቆመኝ ማለት ነው። እና ከዛ ቀጥታ ወረዳ ነው የሄድኩትኝ። ወረዳም ደግሞ ስለሚያቀኝ የነበርኩበትን ሁኔታ አስቸኳይ ደብዳቤ ነው ለዚህ ማህበር ይላከልኝ። ያው በማህበሩ እንትን ያው በጎረቤቶች እርዳታ ነበር መጀመሪያም ስኖር የነበረው ማለት ነው፣ የልጆች አባት ከሞተ በኋላ ማለት ነው። ከዛ እግዚአብሔር ይመስገን ግን አሁን እዚህ ጋር የምፈልገውን እቃ አግኝቻለሁ፣ መስራት ስለምፈልግ ማለት ነው። ሰው ጠቁሜ ነው ወደዚህ የመጡት። ግን ስመጣም ያው በጥሩ ነገር ነው የተቀበሉኝ። ደስ ማለት መናገር ከምትሹ በላይ ነው የተቀበሉኝ ማለት ነው። እና ያው የምፈልገው ነገር ተሟልቶልኛል። ቀጥታ ወደ ስራ እንደምጀምርም አውቄው ነው ወደዚህ የመጣሁት። ያው የምፈልገው ነገሮች ደግሞ ተሟልቶልኛል። እሺ፣ የቡና ማሽን አለ፣ መጭመቂያው አለ፣ ማንቆርቆሪያ አለ፣ ስኒ አለ፣ ረከቦት አለ። ለዚህ ማህበር እንጃኔ ማለት መናገር ቃላት ያጥረኛል፣ ስለ እውነት ስናገር ማለት ነው። እግዚአብሔር ይስጥልኝ ከማለት ውጭ ምንም ነገር ማለት አልችልም። ለአባታችንም ደግሞ እድሜና ጸጋውን መድኃኔዓለም ያወርሳቸው።
የመቋቋሚያ ድጋፍ ከተደረገላቸው ወገኖቻችን መካከል ሌላኛዋ ወይዘሮ ማሚቱ ታፈሳ ሲሆኑ በጉለሌ ክፍለ ከተማ ወረዳ 4 ነዋሪ ናቸው። ከዚህ ቀደም የራሳቸውን የግል ስራ የሚያንቀሳቀሱበት ሱቅ የነበራቸው እናት ሲሆኑ በአሁን ወቅት ግን ሱቃቸው በልማት ምክንያት ፈርሶ የመስሪያ ቦታቸውን አጥተው ተቸግረው ነበር። ይህንንም ችግራቸውን ለመቅረፍ የሚያስችላቸውን የገቢ ምንጭ ለመፍጠር የድፎ ዳቦ ጋግረው ለመሸጥ አስበዋል። የዳቦ መጋገሪያውን ምጣድ ለመግዛት ግን አቅም የላቸውም። በዚህም ምክንያት ወደ ሃይማኖት ዕውቀት ማስፋፊያ ማህበር መጥተው ችግራቸውን ተናገሩ። ማህበሩ ከወረዳ የድጋፍ ደብዳቤ ይዘው እንዲመጡ ነገራቸው። የተባሉትንም ሂደቶች በመፈጸማቸው እርዳታው በሚፈልጉት መልኩ ተደርጎላቸዋል። ተከታትለን እንመለስ። ወይዘሮ ማሚቱ ታፈሰ ባላለሁ ወረዳ 4 ጉቶ ሜዳ ጤና ጣቢያው በታች የአባታችን የድሮ ተከታታይ ነበርኩ መንፈሳዊ እና በወቅቱ ሱቅ ነበረኝ 6 ኪሎ። የ6 ኪሎ ሱቅ ፈረሰብኝ። በዛ ምክንያት ያው ተቸገርኩ። ስቸገር ግዴታ ወደ እሳቸው ነው መምጣት ያለብኝ። ወደ እሳቸው መጣሁ። አላሳፈሩኝም፣ ደጅም አላስጠሉኝም። ረዳሻለሁ ነው ያሉኝ። ረድተውኛል፣ እግዚአብሔር ይስጥልኝ። ፕሮሰስ ቀበሌ ያው ሱቅ እንደሰጠኝ እንዲጽፍልኝ ለድርጅቱ ስም ጠቅሼ እንዲጻፍልኝ ጠየኳቸው። ሱቅ እንደሰጡኝ በትክክሉ ጻፉልኝ እነሱ። ከዛ በኋላ ይዤ ወረቀቱን እዚህ መጣሁ። ምንም አልተንገላታውም። ያው የመፈለጉ ሁኔታ የራሴ ነው። ስፈልግ ስዞር ነበረ ጥሩ ዕቃ እንዳገኝ። የዳቦ ማሽን የጠየኩት የዳቦ ማሽን እንደጠየቅኩ የዳቦ ማሽን አግኝቻለሁ። እግዚአብሔር ይስጥልኝ። ከእድሜ ከጤና ጋር ይስጣቸው። ድርጅታችሁም እንዲስፋፋ ያድርግልን መድኃኔዓለም። እኔ እንደረዱኝ መድኃኔዓለም ይርዳቸው። ጤናና እድሜ ይስጥልኝ። አሜን አሜን። የሚፈቅደው ይሄ ነው። አድማጭ ተመልካቾቻችን፣ በዛሬው የዳሰሳ መርሃ ግብራችን በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር የመቋቋሚያ ድጋፍ የተደረገላቸውን ወገኖቻችንን በሚያስፈልጋቸው መልኩ ምን አይነት ድጋፍ ተደረገላቸው፣ በተደረገላቸውም ድጋፍ ምን ተሰማቸው የሚለውን አስቃኘናችሁ። ሁልጊዜም እንደምንለው ማህበሩን በምትችሉት ሁሉ እንድትደግፉ እንጠይቃለን። ስለተከታተላችሁን እያመሰገንን በቀጣይ መርሃ ግብር እስከምንገናኝ መልካም ቆይታን ተመኘን። አይናችን ነሽ ማርያም፣ አንቺን አይንኩብ። የተዋህዶ ልጆች እንወድሻለን።